بسم الله الرحمن الرحيم الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه ودنا يتكبراتو يا سنة تي في تكتاتايوج إن شاء الله يا الله فكركو هنا الدين النصيحة يمي البروغرام إذن الله جهمتنال إن شاء الله بزي بروغرام نايدمو زاري عند شيخ خيزي بكوية اللهم نسم الشيخ عبد إبراهيم حسن يبللو إن شاء الله بزي قد لي سفا على ويجيت كان نسوكاي من نادر جوانال زم إن شاء الله سكي ودن نسول سداتشونا شيخ سكي سماتشون يو تاكشوال لبيون سماتشون لا تعدامي متاسوكونا بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم اسمي الشيخ عبدو إبراهيم شيخ حسن يبالالو إمام لي كيف مسجد إمام الشيخ حسن بتول إمام ما شاء الله يزيه الدسابة إما جمرا بهلو كبابي متاوقو اسلمنا ያው እስልምናን በማስተማር እየታወቁ ጉደሌ ኡሊላ በሚል ስፍራ ላይ አሁን ምንገኝበት መስጊድ መስለቶ ዲንን ሲያስተምሩ ሲያስፋፉ የኖሩት በሚታወቅ መስጊድ ነው ጉደሌ እስላም መቃብር ማከል ያለው ማሻአላህ ቁባ መስጊድ ማለት ነው አይዋ ማሻአላህ እንግዲህ ቀደምም ለተመርካቾቻችን እንደተከስኩት ያ ርእሱም የፕሮግራማችን ርእስ አዲኑ ነሲሐ የሚል ርእስ ነው እስኪ ሰይዲም ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ሐዲስ ተናግሯልና እስኪ ትንሽ ስለ ሐዲሱ ብትሉን ሐዲሱ እንደሳችሁ ስለዛ ነገር ተሰነ እሺ ቢስሚላህ እንግዲህ አዲኑ ነሲሐ የሚለው ሐዲስ ዙሪያ በጣም ሰፊ ነው በዚህ ዙሪያ ባለው ሰፊ ነው በአንድ ቀን በሁለት ቀን የሚያልቅ አይደለም ነገር ግን ይሄ ሐዲስ አንድ አራተኛ ዲን የያዘ ሐዲስ ነው በመባል ይታወቃል በዑለማዎች አን አቢ ሩቂያ ተሚም ኢብኑ አውስ الداري رضي الله عنه ان النبي صلى الله عليه وسلم قال الدين النصيحه الدين النصيحه الدين النصيحه كأبي رقية تميم بن أوس الداري رضي الله عنه يتورى حديث كنبي صلى الله عليه وسلم بدرسا بلوعة على لساته الدين النصيحة الدين مالت مككرنا بلوعة لصوص جزيدة قاقمو الدين النصيحة الدين النصيحة الدين دين مككرنا دين مككرنا دين مككرنا قلنا لمن يا رسول الله لمن سبال يا رسول الله الناچو قال لله عز وجل لتلقوا الله سبالالو ولكتابه ولرسوله لراسه لله كتاب للقران سبالالو قطع القران بما اكبر سبال رسول الله صلى الله عليه وسلم بما اكبر سبال يمدرج مككرنو قالوا الدين للنصيحه لله ولكتابه ولرسوله بمقتل دمو كنزي بمقتل كالله بمقتل لكتابو سبال قران مككرنو سراو ممكرنو ما استمرنو رسول صلى الله عليه وسلم لسولج يتلاكو رحمه تدرجو يتلاكو لمككر يتلاكو نبي ناتشو ولائمه المسلمين የሙስሊም ኢማሞችን ለማገዝ እስላም መሪዎች በትክክል ለአላህ ሲሉ የሚመክሩ እነሱ ለማገዝ ሲባል ነው አሉ። አዲኑ النصيحة ምክክር ነው በቃ እነሱ ለማገዝ ብለ ነው ሐቅን ሐቅ ነው ብለ የምታስተምረው ይሄ ማለት ይሄ ነው ይሄ ማለት ይሄ ነው አይደለም ተሳሳሱ ሰዎችን ወደ ቀጥተኛው መንገድ በማምከር በመመለስ እነሱ በዚህ ስለሚመክሩ እነሱ በሚመክሩበት መንገድ በሚሄዱበት መንገድ በማስተማር ማለት ነው ወሊአይመት المسلمين ለሙስሊሞቹ ኢማሞች ሙስሊሞች መሪዎች ለማገስ ይባል وعامتهم
በሰፊውን ሙስሊሙ ማህበረሰብ ለመተባበር ሲባል እነሱ ሰፊው ጥሩ መካሪ ሙስሊሞች አሉ ከኢማሞቹ በመቀጠል ተው ይሄ خیر ነው ተው ይሄ ጥሩ ነው ይሄንን ያዙ ይሄን አትከተሉ የሚሉ በትክክል ሰውን ለሰው خیر ያሳቢ የሆኑ ሰፊ ሙስሊሙ ማህበረሰብ ሲባል ማስተማር መመካከር ማለት ነው ማሻአላህ አሁን እዚህ ጋር አዲኑ ነሲሐ ብለው ካሉ በኋላ ሰይዲ قلنا لمن نلالو صحابتوش لمن بلو سيلو لله يالو لا الله بسن عندنا نسوج لا الله بلو من مكاكر انديتنو يميلو عالونا غريقة باتشوال أيوة. لا الله سيبال اندي من دنو لا الله تبلو من مكاكر ولرسوله لا رسول استبلو من درق من دنو ميلو غرامي باتشوال الناس كيهن لله سيبال بمناينة نتا ميلون أو زيدا ላላህ ሲባል አላህ የሚወደው ስራ ማለት ነው እነሱ ናቸው የሚያውቁት አላህ የሚወደው ስራ አላህ ያውቃል ረሱል የሚወደው ስራ ረሱል ያውቃሉ አላህ የሚያውቃል ረሱል የሚያውቃሉ ሙስሊም ኢማሞች የሆኑት ኢማሞቻችንም የሚያውቁት አላህ የሚወደው ስራ ያውቃሉ ረሱል የሚወደው ስራ ያውቃሉ እንሄንን ስራ ላይ ነው እንግዲህ ሰዎችን እንዲሰማሩ የሚያደርጉት ማለት ነው ይሄንን የሚደግፍ ሌላ ሐዲስ ስላለ ነው ምን የምንለው አን አቢ ሁረይራ ረዲየላሁ ዐንሁ ኢማሙ ሙስሊም ባወሩት ውስጥ አን ነብይ ሰለላሁ ዐለይሂ ወሰለም قال ان الله يرضى لكم ثلاثا الله ሶስት ነገር ይወድላችኋል አሉ يرضى لكم ይወድላችኋል ان تعبدوه ولا تشركوا به شيئا ايوه اسون بيتش عند تتجزو اسون اللهم بيتش عند تعملكو يود اللهجوا علالو نعم ولا تشركوا به شيئا وان تعتصموا بحبل الله جميعا ولتنياو دمو بالله منجد بالله جمر اند تتساسروا ووندما ماچنت اند تتساسروا بحق من قال لا اندي تتجز اندي تتغاغزو اندي تتمكاكرو اندي عنداچو لعنداچو اندي تهونو الله يود اللهچوال اعتصام بحبل الله مالت قران مالت نو بقران قران من لال حديث من لال علماءوچ من لالو بتككلنيا سوچ بسميتاچو سايهم ممرات يالباچو اللهنا رسول بنودو اللهچو منجد يتيقو كالاوقوم يتيقو በነሱ መንገድ ላይ መተሳሰርና መደጋገፍ ያለባቸው ማለት ነው። ወአንተ አተሲሙ ሁለተኛው ሄ ነው። ሶስተኛ ደግሞ ወአንተ ናሰሁ እንድትመካከሩ ነው አሉ። ማን ወላሁ الله امركم الله በእናንተ ላይ መሪ ያደረጋችሁ ሰው በትክክል ነሲሐውን እንድትቀበሉ ነው አሚሮቻችሁ የሚመራችሁ በዲኑ የሚመራችሁ እንዲሁም ደግሞ የናንተን ጉዳይ የሚፈጽሙትን ሰዎች በመላ መወላሁ الله امركم በመባል ይታወቃልና እነሱ የሚመክሯችሁ ነገር እሺ ብላችሁ ልትቀበሏቸው ልትታዘዟቸውና እንዲሁም ደግሞ እነሱም በተሳሳቱት ነገር ላይ ይሄ ነገር ይሄ ይመስላል እኮ ብላችሁ ትክክለኛው መንገድ እንድትመክራችሁ ተናሱህ ማለት ይሄ ሰዎቹ መሐከል ላይ የሚደረገው ምክክር ነው መተጋገዝ ማለት ነው። አይዋ ማሻአላህ ላኪን ሼክ እዚጋ አንዳንድ ጊዜ እንዲህ በምንመክርበት ሰዓት ወይም አንዳንድ ሰዎች ለሌላ ሰዎች ምክርን በሚለግሱበት ሰዓት አንተ ብቻ ነህ ወይ ያለው ወይ ደግሞ አንተ ብቻ ነህ እንዴ ሼክ ካንተ ውጪ ሌላ በጥሩ የሚያዝ ወይ ከመጥፎ የሚከለክል የለም እንዴ ያሉ ሰውን እንዳይመካከሩ የሚያደርጉ በትሁኔታ ለአንዳንድ ጊዜ እና በዚህ ሰዓትስ እንዴት ነው ምንድነው ማድረግ ያለብን? አው ከኛ ውጪ ሌላሉ ብለ መቀመጥ ነው ወይስ ምንድነው ትላላችሁ? አው አንድ ሰው ሲመክሩት ይላሉ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ የሚያደርጉ ሰዎች ጥሩ አልሰሩም ማለት ነው መመከር አለባቸው። ወንድም ይሄ ማለት እኮ ይሄ ነው ትክክለኛው ይሄ ነው ብሎ አላህም ይሄንን ብሏል ረሱልም እንደዚህ ላሉ ብሎ በትክክል ምክር ሲያቀርቡላቸው እና
ልመከሩለት ይገባል ማለት ነው اذا استنصح احدكم واذا استنصحك ناصح فانصح له لله بلو اما قرب لهم مكر ወንድም ተመከረለት ይላል ሐዲሱ እዚህ ላይ ማለት ነው ይሄንን ሐዲስ ያወሩት በተወሩ በተለያየ ነበር የተወራው عن حكيم ابن ابي يزيد كتبالو ሰው ነው የተወራ አንድ ወንድም ሲመክሪ በትክክል ተመከረለት እሺ በሉ ዒናድ ውስጥ አትግባ አንተ አታቀውምና الله ያቃል رسول ያቃሉ يا حديث مدار دمو محورون بززوريانو لو اندم تمكر اللت السم دمو ممكره لمنو لمنو معلتنو لراسو مهوني اللبتهم لله ولرسوله ولعامة المسلمين ان اهينو كمكاريوچو عندو سفيو مسلمو محبرسب لالله بلو ممكر لالله بلو مياز طرو مسلم ጥሩ መካሪ ሙስሊም ወንድምህን ተመከረለት ሊከራከረውና ሊገጥሙ አይገባም ያንን ትክክለኛው ማን ነው አላህና ረሱል ናቸው ትክክለኛ ማን ነው ቁርአንና ሐዲስ ናቸው አላህ በማለት ቁርአን ማለት ነው ወለኪታቢሂም ብሏል ገልጿል ወለረሱልሂ ሐዲሱ ምመለከታል የረሱል ሐዲስ ምን ይላል ብለህ በዛት ይመከራለህ ولعامه المسلمين اماموቻችን ደሞ ከነዛ እስትንባጥ አድርጎ ከቁርአኑና ከሐዲሱ ጨምቆ ያወጡት ነው የሚመክሩን እንጂ ራሳቸው የሚጨምሩበትና የሚቀንሱት ነገር የላቸው ለዚህ ነው ለኢማሞች ለመካሪ ሙስሊሙ ወንድሞቻችን ተመከሩላቸው ያሉ ماشاء الله ምክር የሚጠየቅ ደግሞ ያው ታማኝ ነው አው ታማኝ ነው መሆን ያለበት በሚጠየቅበት ሰዓትስ ሊከፋው ያው ሊቆጣው አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም ይጋል ሌላ ሐዲስ ሊጨምርላችሁና ምን ይላል ሰላሱ ላ ይግሉ عليهم قلب امرئ مسلم ሶስት ነገሮች ላይ የሙእሚን ቀልብ ቅም አይዝም አሉ ረሱል ሰለላሁ ዐለይሂ ወሰለም አንደኛ ማን ነው ቢባል اخلاص العمل لله بالله لله ለአላህ ብሎ ስራ በመስራት ውስጥ ቅማይዝም በቃ ሲመከር አህለን ወሰህለን ኢላ ተቀብያለሁ መቀበሉ መውደዱ ያ ነገር በቃ ትክክለኛ ሙእሚንነቱ ማረጋጋጫ ነው ማለት ነው اخلاص العمل لله ومناصحته ولات الامر امر የመካሪዎቹ ምክር ደግሞ በመቀበል ወለአምር የሆኑት አዛጅ የሆኑ አስፈጻሚ የሆኑ የበላዮች ሲያዙት مرحبا بلو يا كا دينو تعزاز اسكال وطا درس الله انا رسول كم ودوت منجد وچ اسكال هنا درس مرحبا بلو مكبل علبت معناتنا ان شاء الله ثلاثهنيا ولزوم جماعه المسلمين يا مسلموچون جماعه تككل بتككل يتكتلوتن سناون يتكتلو مسلموچ مسلم وندموچ سنة رسول سنة صلى الله عليه وسلم منهم أوراي للبت من قدنا هو الطريق المستقيم نو. تركتكم على المحجة البيضاء تذكي لنا مسمى الله تتشاكون ويركو تبلو علينا رسولات صلى الله عليه وسلم يا رسول سنة مكتل لساتشو سل ممكر إنا يعني لذي سوستنا بأن لذي سوستنا بروش لايك إما يازي اللبتهم አንተ አካሌ ስለሆንክ አንተ እዛ ስለሆንክ አንተ እዚህ ስለሆንክ አይልም ትክክለኛው ይሄ ነው ስል አይ ማረጋጋጫ ይሄ ቁርአንና ሐዲስ ነው ትክክለኛው ለማውችን በዚህ ነው የመከሩን ሲባል ደስተኛው ነው መቀበል አለበት እሺ مرحبا እዚሁ ጋር ሼክ አሁን እንዳላችሁትም ነብይ ሰለላሁ ዐለይሂ ወሰለም የነሱን ሱናን መከተል በሚለው ላይ ምን ብለዋል ሱናይን حي يدرج سو من احيا سنتي عند فساد امتي فله اجر شهيد بلا يتكسبتم الله صحيح انا ايهنن عند اندوچ بمندن يميعيت سنه حي يدرج سيبال لمثالي جلبيا بمدرج ويم دغمو سنه يهونو نك نغراتوچن بمسجد انجي ايهنن انا هيني مساسله سنه نغر كسرى خلاص عقيده يفلغون بيامن شجر يلون بلو ميلو مالو اسكي هي نغر انديت نو كحديثو انصار كشريعه انصار سيتايس ياو انغدي ايه معنات اهم كتتقسو حديثم غا جمرو تككل نو فله 100 اجر شهيد يملم مال عند فساد امتي معنات اهون فساد معنات سوچ
ምን የሚመስላቸው ነገር ፈሳድ ቤት በኩል እንደሚመጣ አውቁትም በብዛት ፈሳድ እኮ እንደ እስላምም ለብሶ ፈሳድ ውስጥ ገብቶ ሊሆን ይችላል ሳይውቁ ሳይታወቁ ያሳሳቀ ወስዳል እንደሚባለው ውሃ አንዳንድ ጊዜ ሳናውቅ የገባንባቸው አህዋሎች ሊኖሩ ይችላሉ ሰዎች ስንባል ወይም ደግሞ ሙስሊሞች ሆነን እንዴት ሙስሊም ሊሳሳት ይችላል አይባልም ሊሳሳት ይችላል ምክንያቱም አንደኛ እስልምናው ጠለቅ ብሎ ቀርቶ ያወቁ ዑለማዎችን መጠየቅ ነው እንጂ እሱ ምንም የሚያውቀው ነገር ላይኖር ይችላልና ቀረብ ብሎ ግን እነዛ ዑለማዎችን ጠይቆ መረዳት አለበት ፈሳድ አልአኽላቅ ነው አኽላቁ ሲበላሽ ነው አንድ ሰው ፈሳድ ኡመቲ ያሉት ረሱል ሰለላሁ ዐለይሂ ወሰለም من احيا سنتي عند فساد امتي فساد اخلاق امتي نو يومتوچ اخلاق سبلاش عند مالت نو حديثو ام اخلاق بقى ان الامم بالاخلاق واذا فسدت الاخلاق فسد الامم خلاص يلا مالت نو يا امتي امت مالت عند امتي ملكاو باخلاق نو مالت اهون زيغا سناون بمكتل علماء بماكبر اسبرس منو بمكبابر يا سمكر الله لما علماء سمكر هاي نيكا يتشال وقت علن اند انت اينت علماء لمكرن ايچلم بلو من ميجمتو علو يا ستت نو راساچو اند تلك شيخ راساچو اند تلك شيخ جمتو اسكمتوتنا ذا درجه لاي عند علاچوت مسلم كهونا يساساتن بقدتا ود جنت جباي تبال او امستون وقت مسجد كرغته كصوم ያ ብቻ አይደለም እዚጋ ያ ብቻውን አይደለም ካሚል ሙስሊም የሚያረጋን ካሚል ሙስሊም የሚያደርገን ምክርን በማዳመጥ ዑለማዎች በመክናቱም አማና ጠባቂዎች ዑለማዎች ናቸው አላህ ያመነ ዑለማዎችንና አኢመተል ሙስሊሚን ነው ዚላ ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እነሱን ምክር ተቀበሉና ተከተሏቸው ያሉትና ያ ብቻ ተማምኖ በራሱ ስራ ብቻ መተማመን የለበት አይዋ ስለዚህ አሁን እዚህ ጋር ማን አህያ ሱነቲ ሲሉ አቂዳው ተበላሽቶ ظاهر የሆኑ ሱናዎችን ለምሳሌ እንደ ፈሳድ উম্মቲ ማለት ያ ፈሳድ الامه ማለት উম্মት መለያየት ማለት ነው উম্মት አሁን ለምሳሌ ምለያይበት ነገር ካለ ያ উম্মা እንዳይለያይ የሚያደርግ ጥሩ የሚያስተምር በአቅል ተገንዝቦ ምክር ወስዶ ወደ উম্মቱ አንድ የሚያደርግበት ትክክለኛው መስመር መመለስ መሻል አለበት ያን በማድረግ ደግሞ የሚያሳፍር እንትን የለውም አንዳንድ ጊዜ ምናልባት ሰዎች በትፎዞ የሚከተሉት አይደለም ዲን በትፎዞ እና ከለስ ስለምወድ እነሱ ያረጉት ሁሉ ትክክል ነው ብሎ የሚቀበል የሚያምናል አንዳንድ ጊዜ እንትን አስተሳሰብ ማለት ነው ከፊሉ በጎሳ ይሄዳል ከፊሉ በጎሳ ይሄዳል ከፊሉ የኛ ጎሳ ይሄዳል አይሰራም እኮ ይላል ከፊሉ ደግሞ እንዲህ አይነቱ ጀማዓ የኛ ጀማዓ ይሄንን እንትን አይሉም ይላል ያይ ከዛ ውጪ ነው ከዚህ ዲን እኮ ዲን ማለት ራሱ ጥርት ያለ ወራጅ ውሃ ነው ጧሃራ ወራጅ ውሃ ነው ያ ውሃ ከዚህኛ ውሃ ከመጠጣ ያ ውሃ ቢሆንም ምናልባት ድፍርስ ሊሆን ይችላል ነፍስያ ስለሚገባበት ጥርጅ ያለ እስልምና ነው አሁን ይሄን ነው ሱናው መንገድ ይሄ ነው ብሎ ሲያስተምሩ አይ ይሄና አከለ ያመጡት ኪታብ ነው እና አከለ ያስተማሩት ነው አትበለ አንተ ምን መለካታችን ማንተ ዲኑን የዲን ሶች ናቸው ዲኑን እናማን ነው ትክክለኛ የያዙት ብሎ መለካት የሚችሉት አህሉ ናቸው አህሉ ያልሆነ ሰው ለምሳሌ እና ሃይደርና ከለ ትክክል ላይሆኑ ይችላሉ ብሎ መለካት የለበትም አይ ኡስታዝ ሃይደር ትክክል ከመከርከኝ መመለስ አለብኝ ስታት ላይ ካለሁ አለን ወሰለም ይሄ ያኑ መለካው የዲኑ መለካው አይዋ ዑለማዎች ደግሞ መካና አለ ደረጃ አላቸው መቃም አላቸው ان الله اتمنهم على دينه الله امنواቸዋል شهد الله انه لا اله الا هو والملائكه يرفع الله الذين ዑለማዎችን መመከር ማዳመጥ የዑለማዎችን ከዑለማዎቹ በመቀጠል ደግሞ ዑለማውን ምክር ተቀብሎ በትክክል የሚያራምዱት لانهم قائمون مقام العلماء የዑለማውን ቦታ ቆሞ ያስተላልፉ ያሉት حامل الامانه ናቸው እነሱን ተከተል እንጂ
ይና ከሌ ጀማ እዛ ታች ያሉት ወይም ደሞ እዛ ሰፈር ያሉት ማዶ ያሉት ወይም ደሞ አሻዋ ሜዳ እንትን ቤዳ ቢላንተ የዛ ያንድ አካባቢ ጀማዓ ብቻ ቢላንተን አትበለ ትክክለኞች እነማን ናቸው ረሱልን ሱና ሐይ ያደረጉ السلام عليكم ብሎ በሰላም ታም ይዘይሩ ደሞ በመክሩ ደሞ ለላህ የሆነ ስሜታቸው የገዙት እነማን ናቸው ትክክለኞቹ ብለ ተከታተሉ ውድና የተከበራችሁ ያሱና ቲቪ ተከታታዮች ኢንሻአላህ ካፍታ ቆይታ በኋላ ወደ ሼኻችን ምን መለስ ይሆናል ኢንሻአላህ ባላችሁ በተጠብቁ ውድና የተከበራችሁ ያሱና ቲቪ ተከታታዮች ኢንሻአላህ ተመልሰናል ከሼክ አብዱ ኢብራሂም ሐሰን ጋር አዲኑ ነሲሐ በሚለው እየተወያየን ነበር ያለነው ኢንሻአላህ እንግዲህ ሼክ አብዱ አንድ ሰው የሆነ ጥፋት ካጠፋ ወይ ደግሞ የሆነ ነገር ከሆነ ያ ሰው ከተመከረ ምክሩ መቀበል አለበት ይያልን ያለነው ያ የሚመክረው ሰው ምሳሌ እድሜው ያነሰ ከሆነ ያ ተመካሪው ትልቅ የሚመክረው ደግሞ ህፃን ከሆነ ወይ ደግሞ የሚመከረው ሀብታም ሆኖ የሚመክረው ደግሞ ደሃ ሊሆን ይችላል እንደዚህ አይነት ሁኔታ በሚከሰትበት ሰዓት ብዙዎች የማይቀበሉ አይነት ሁኔታ አለችና እቺ እስኪ እንዴት ነው በምንድን ነው የምትፈሰረው ምትሏን እንግዲህ ነሲሃ ለሙስሊሞች ሲደረግ ማለት ምን ማለት ነው ምክር ማለት ለራሱ ምወደው ለነሱ መውደድ ማለት ነው ባጭር ቋንቋ ለሱ ምጣላው ለነሱ መጥላት ማለት ነው እኔም ቢሆን ይሄን አላደርግም ይሄን ባታደርግ ይሻላል እኔም ቢሆን ለራሴም ቢሆን ምወደው ይሄን እንዲህ አይነት ስራ ነው እያለ የሚመክርበት ቋንቋ የተለየ መሆን አለበት ለዛ አቅርቦት እስሉብ ዳዕዋ አለ የዳዕዋ አካሄዶች አሉ እንደም ያንዳንዶቹ ምክር ራሱ ምክር ያስፈልጋል ይባላል ያንዳንዶቹ ምክር አስተጣጣቸው ዘይቤው ወይም ጠሪቀው እሱ ራሱ ምክር ያስፈልጋል የሚባሉም አሉ አንድ አው صحيح ራሱ ምክር ያልደረሰ ምክር አይሰጥም ፋቂዱ ሸይ ላ ይዕጢ ይባላል ላ ይዕጢ አንድ ሰው የሌለውን ነገር መስጠት አይችልም እንኳን ፈኑ ሊኖረው ያን ሰው አንተ እኮ ሰውን የምትመክር ሰውን የምትመልስ ሰው ምን መሆን አለበት ለራሱ ምወደውን ስለምወድላቸው አቀራረቡ ይወስናል ማለት ነው ይሄ ነገር ቀጥታ በቃ አንተ ትክክል አይደለህም አትለው እንደዛ አይነት አካይ ህክማ አለው ጦርነት ማወጅ ነው ያማ ሰው ላይ ያ አታለገው መጀመሪያው ስሉጉን ትቀርበዋለ ከቀረብከው በኋላ ምን ፈልጎ ነው የቀረበኝ ስኪል ድረስ ታረጋዋለ ከዛ በኋላ እኔ እኮ ይሄንን በታደርግ ፈልጌ ነበር እዚህ ጋር እንዲያውም እንደ ትምርት ልንወስድ ምንችል ምን አለ የነብዩላህ ኑህ አለይሂ ሰላም ሰለላሁ ዐለይሂ ወሰለም እንግዲህ እንደምታቁት 950 አመት ያክል ነው ዳዕዋ ያደረጉት ትክክል 950 አመት ነው ይሄን ሁሉ አመት ግን ዳዕዋ በሚያደርጉበት ሰዓት ወይም ሰዎችን ወደ ዲን አልኢስላም ኑ ይያሉ በሚመክሩበት ሰዓት 82 እንደዛ አካባቢ ነው ወደ ዲን አልኢስላም የገባውና እንዳላችሁት በጣም መቅረብ አለብን ያሁንን ሰው ለመምከር በመንፈልግበት ሰዓት ሐሉን ሁኔታውን እናየውና አይ ቀጥታ የማይቀበለኝ መስሎ ከታየ እሱን በመቅረብ በመጋበዝም ኮነ መጋበዝም አይሻውና በማለት ወይ በእንደዛ ብሎ ያቺን ነገር እስከሚተዋት ድረስ ማለት ነው صحيح يا اخلاق وراسه انت لا حياء يا رجال ايوه አሁን ዳልከው አንተ አንደኛ ስትመክር ለላህ ከሆነ አላህ ያግዛል በዛ ስራ ላይ የረሱል ሱናም ሰለላሁ ዐለይሂ ወሰለም እሳቸውም ደሞ የዳዕዋ እስሉባቸው በቀጥታ እስቲ አሁን እንዲህ አርግ አይሉትም አንድን ሰው በቃ በህክማ ነው የሚመክሩት ምሳሌ አንድ ሰውዬ ነበር ይላል እንደ አንድ ጓደኛ የነበረ ሙስሊምም አልነበረም
ከገጠር እየመጣ ነበር የሚዘይራቸው በጣም ሷሂብ ናቸው ከረሱል ጋር ሰለላሁ ዐለይሂ ወሰለም ይታይ እንግዲህ አንድ ያላመነ ሰው አንድ ከብር የረሱል ሷሂብ ነው ሲባል ምን አይነት ነው እንዴት አርጎ ቢያቀርቡት ነው እሳቸው በቃ ለማንም ሰው ረህመት መሆናቸውን ያሳዩ ያስተማሩ ነው ሌላውን እኛን ማለት ነው በኋላ ኢምራን ኢብኑ አልሁሰይን ይባላል መጣል ዘይራቸዋል በቃ በቃ መሐመድ በቃ እንትናችን ነው ይላል በቃ እንዴት ነው አንድ ቀን ገበያ ውስጥ ይመጡና እሳቸው እንዴ መዲና ገበያ ይመጣና ሰውዬ ከገጠር ውስጥ እቃልሸጥ ይመጣና እዚ ገበያ ውስጥ ቆሞ ይያለ ኳላው መጥቶ ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይኑን ሸፈን አረጉት እንግዲህ ረጅም ጊዜ ነው ይሄ ሷይብነታቸው ቆይቷል ወሃላ እንደዚህ ሲይዙት ምናል ማ አህላ ወላ አጥየب يدا من يد محمد صلى الله عليه وسلم መቼም ከሰማይ በታች ከምድር በላይ የምትሸት እጅ አትኖርም ከመሐመድ እጅ ሌላ ይላል አውቃቸዋለሁ ያን አላህ አላህ ሱብሃንአላህ እንደዚህ ሲል በኋላ አወቁት እሳቸው ምናሉ ኢምራን ባዲያቱና ወናህኑ ሐዲራቱሁ አላህ ኢምራን ገጠር ሰው ነው ገጠራችን ማለት ሼት ያመጣልናል ስንፈልግ አሉት እኛ ደግሞ ከከተማ ገበያ አርጎ ሲሄድ እናስታጥቀዋል ለሱ የሚገባውን አርገን ልከዋለን አሉ በኋላ ምን አላቸው ምን አድርጋለሁ አንተ መክረህ ነበር አንዲት ምክር ሰጠህ ነበር ነገር ግን አንተ በኔ መንገድ ላይ አይደለህም አሉት ምንድነው የምትመክረኝ አንተ የምትደብቀኝ አለ እንዴ ምከረኝ አላቸው ስላቸው የምመክረህ ነገር ነበር ሸሃዳ አልያስ ከሚያ ምንድነው የምትደብቀኝ ነገር ካለለ ምከረኝ አላቸው በኋላ እሺ ሻዳውን ትይዛለህ አው እሺ ይዛለሁ አላቸው ቁል ላ ኢላሀ ኢላላህ ሙሐመዱን ረሱሉላህ ሙሐመድ ያላህ መልክተኛ ነው አላህ እ አንድ ነው ብሎ ለኢቅራራ አደረገ እስልምና ውስጥ ገባ ከዛ በኋላ ምንድነው ያቺ ነገር ያልከኝ የምትደብቀው ነገር የለም ያቺ ነገር ቁል اللهم ግን አንተ ስንት ጌታ ነበር አሉት ሰባት ጌታ አለኝ አላቸው ሲል የነበረው ሲል የነበረው የት የት ነው አሉት ሰባቱን ስቱን في السماء وواحد في الارض ስድስቱ በመሬት ነው አሉት አንዱ ብቻ በሰማይ አለ አላቸው እንግዲህ ይሄን ሁሉ ያደረሰ ነፍስያናትና እሷን ለመጠበቅ ቁል اللهم الهمني رشدي وقني شر نفسي يا ربي قطتاو منجد ميران كنفسي يا مشر طبقني بال بمالت مكروتالي بزي اينت اسلوب نبر دعواچو مالت اندو مجمرا تازامنو الله يتقربوا الله اكاهدالو بسوتا ملك مغلط تشلاله اندو ماهون كتقساچو سغندوم مسلمنا مسلم يالهونو سوتش عند لاي መመካከሩ ጥሩ የሆነ ኑሩ መኖርም ያው እንዳለም ያሳየልና ዳንኤል አወል መሰሉኝ እነሱ ጋር አንድ ሰው ታደሰ የሚባል ነው ያን ሙስሊም አይደለም ክርስቲያን ነው እሱ በጣም ይወዳቸው ነበር ይባላል ስማ ወደዛ ወደ ሐሪማቸው እዛው ወስደውት ቁጭ አርጉ እነሱ ነው የሚያቸው እነሱ ደግሞ ያው ሐዲስም የተለያየ ቁርአንም በሚያቀርቡበት ሰዓት ቁጭ ብሎ ያዳምጣል አይዋ ስማ ምን ያስባል ሐዲስኩ በሚቀርበት ሰዓት قال حدثنا ነው የሚባለው አይ حدثنا فلان كذا ولا حدثنا قال حدثنا قال حدثنا ነው እሱ ምን መስሎታል سبحان الله በጣም ገርሞታል ገና አልሰለመም ምን የሚሉ መስሎት ታደሰ የሚሉት መስሎት እሺ እና አይ ሼክ ይሄን ምን ያክል እኮ እንደሚወዱኝ ይላል እንኳን በሌላ ሰዓት አይደለም ቁርአን እንኳን በሚያቀርቡበት ሰዓት ታደሰ ብቻ እኮ ነው የሚሉት ሱብሃንአላህ ብሎ يعني ምን ያክል እንደሚወዱት
بزي انتن يلال ياسو الناسو يلود حدثنا نو ياو كلي زقبو لنا كلي أورتو لنا نو حدثنا السو قن تحدثنا وسدت الناس سبحان الله بتعم يودوني يلبلو ما تعرش علي ياو أخلاقاتكم ما شاء الله ينبر نبرنا صح بأخلاقاتكم تماركو ياو يسلم البتوني تال ليلة الوصوية نعم تفكر كسلم أبو هالان ديوم صلاة بنت النسكة بدنيا اللي صلاة مصرين هيشي أنا صلاة من لا درج بروس وأنا عم سلمها هل نم كاسويه يتمر تسجد له كت تام وده صلاة قبل على طول من فرد توني لنا أهم جنا سلا سلمة هل نم صلاة يتم يوم الله سبحانه وتعالى بميت تنش تمر اسك يوم نام نجرب كبرني بروس لا تومان صحيح كذا الناس كانوا سنة سلمة يا جار كل مسجد إنجري سجدوا كوت وحالا الناس دموا كوتش بلا سنة بمية سجدوا بس على سيابزو وين يا شخين عدك كم كوات شوال أنا على سجدم سلال كوني كو يني نم تمر يسجدوا ليني نو عجيب يني نم تمر يسجدوا ليني نو لنا كت تا سنة سجدون ده جرس يا شيخ بك أكذب وحالا إن أنت نين داس سجدوا ليني أنا راسي سجدوا لنا أنت المركم الفلقيم برو وده صلاة وبراس براس تنساشين نتيجة بعد تعلم ساتو المركم تو وكذابوا حالا الناس يراسا شو نبر نسجد هينو حكمة مالت وادعوا إلى سبيل ربك بالحكمة والمعجزة الحسنة بحكمة إنه دعوة أبسان يوم يعجراتن علماء وتشن مشايخو تشن بزهو من قلاينو بحكمة قص يالو نبر دعوة بموليد مولد لا بجمعه اه انديام ازيغا مولد كانساچو هايقر اه بمولد لا يممكاكرو طرو نو بتام كن انداند مولد سيبال مياسبوت نغر مندو حضرا بيچانا اي حضرا معنات ماشيق انا نقنجي دعواون ويم دمو مكر مسطتون بزوم بوتا مايسطون مولد لا يكون يالنو يمن درس مدرس ادلن يالنو ويدو مسكين لا ادلن يالنو بمولد لا نو مولد دمو عشق نو بلو عشق نو مكرون انتن ميلو علو اه اندي قر ያደርጓሉ እና እስኪ እንዴት ነው በመውሪድ ላይ መመካከር ነው ያለብን እንደዛና እነ ጀማኑ እንደዛና እነ ጀማኑ እዛን እንግዲህ መውሪድ የተጀመረው እና ሙፍቲ ራያ ሙፍቲ ዳውድ ሙፍቲ አማን እንመካከሩበት እን የምንመካከሩበት ይሄንን ዲን እንደ ፈሳድ ኡማ በነበረበት ወቅት በዚህ ነበር በሶላዋት ነው ይሄንን ኡማ باخلاق بممكاكر نو يسابوت معناته نو ود اسلامنا نعم قدم اند تقساچوت صلاه انكون ما يسجدوبت وقت نبر امه وبمورو ياو اخلاق انتن بولوت مفتي داوود كبيت الزبيد كتاباتهم قرتو اند سمانو كما مشايخوچاچين كتاباتهم اسچنو ود حبشا سيغبو አገሩ እንዳለ በቃ ረጅም ጊዜ ነው እንግዲህ ከ30 3 አመት 30 አመት በላይ ማለት ነው አይዋ ሲመጡ አንድ የሚሰግድ ሰው ባልነበረበት ወቅት ነበር አገራችን አይዋ ፈሳድ በቃ እንትኑ ብልሽልሽ ብሎ ባልነበረበት ሰዓት ነው መጥቶ ወደ አገራችን ሲመጡ ክታባቸውን አስጭኖ አንድ አንድ ትልል ክታቦች ነበሩ እነዛ ክታቦች ልክ ሀገራችን መግቢያ ጋር ሲደርስ የሀገራችን እንትን ጠባቂዎች ይሄ kitab ትልቅ ነው አይገባ ማሏቸው እነ ሶላዋትን ተንቢህን ይዞ ነው የመጡትና ተንቢህ እንግዲህ ትልቅ አይደለ ይሄ አይገባ ማላቸው ትንንሾቹ ይግቡት ይሄ አገር ያባሻ ሰዎች ይሄ ከገባ ሀገሩን እንትን ይላልና ايه قوي ليلاون اسكبوا لواچو اساچو كتاباچون ذاتتو اندغنا تملسو يعني تنبي 3 عامت قويتو حفظو بقالاچو شمددو 33 عامت قويتا بوحالا يعني تلقو ذاتتو بحفظ يزو ود هاجراچن ابشا غبو مفتي داود معناتا ايوه عجيب ازي جا يا شيخ بالصلاه لا سنوطا ወደ ወሎ አካባቢ ላይ ደሴ አካባቢ ማለት ነው አንዱ እናቱ አው እንደዛ ሞታበት ሶላዋት አስባለ ቤት ውስጥ እሺ በሚያስብልበት ሰዓት በቅሬ ወይም እድር ተብሎ በሚባለው አንድ ሺህ ብር የተቀጣበት ሁኔታ አለ ሱብሃንአላህ ሶላዋት እንግዲህ አስባልክ በሚል ማለት ነው አስባልክ አው እና አሁን በአሁን ሰዓትም ለይለተል ጁሙዓ ላይ ምሳሌ በመስጊድ ላይ እንደዚህ በሰፊው ሶላዋት በማብዛት አው
እንደዚህ አይነት ነገራቶች አሁን ብዙ ሰዎች ከዚክር ከሶላዋት ከመናም የራቁ ናቸውና ወደዚህ ነገራቶች ምንነመጣበት አይነት ሁኔታም እንዲህ መመካከሩ የመሳሰሉ ነገራቶች በጣም አስፈልጊ ነው። ሁለተኛ ደግሞ አንዳንድ ሰዎች አሉ ራሳቸው ይሰራሉ እንትን ይመክራሉ ሰው ነው ግን እነሱ ግን ምን ያደርጉበት በመከሩት ላይ ሳይገኙ ይቀሩና ወይም ደግሞ አላህ እኮ በቁርአን ላይ ወታእሙሩን الناس بالبر ይላል አታእሙሩን الناس بالبر وتنسون انفسكم وانتم تتلون الكتاب افلا تعقلون ይላል صحيح እና እዚህ ጋር ሰዎችንኛ በኸይር ነገር ያዘዘን ራሳችንን ምን ራሳለን ያ ህይወት መኖር አለብን ያን ሰውንም ማዘን እኛ ራሳችንም የምንኖር መሆን አለብን ና ግን ይሄንን ይዙን አንዳንድ ሰዎች እንደ ከለ ሸኸና ታዩም እንደ ወንድም ከለ ኡስታዝ እና ታዩም እንደ እሱ ይናገራል ግን እኮ አይተገብሩ አይሰራበትም እንደዛ ይያሉ ኡስታዙ ብቻ ስለተሳሳተ ወይ ደሞ ሸኸ የተባለ ወይ የመካሪው ሰው ስለተበላሸ እነሱን ከዲን የሚወጡበት አይነት ሁኔታ አለ አለ እና እስኪ እንዴት ነው እዚህ ጋር አንድ ሰው ሐቅን አልተከተለም በሚል እኔስ ከሐቅ ማፈንገጥ አለብኝ ወይ ይሄ ነገርስ እንዴት ነው ያን ወጥል ነሺሃ ቀድሞ ይሄው ምንመካከርበትም ዋና የዲኑ ማርስት ይሄ ነው አሁን ምንመካከርበት አርስቱ ይሄ ነው ምክንያቱም اذا صلح الجسد صلح اذا صلح القلب صلح الجسد صلح الجسد كله እነዛ መካሪዎች እንደ ልብ ናቸው ከልብ ይወጣ ልብ ይገባል ይባላል ከዚህ ይወጣ ከጉሮሮ ይወጣ ዘን ከጉሮሮ ይወጣ ከጉሮሮ አልፍም ነው የሚባለው ምክርም እንደዛ ነው ላሉ ዑለማዎች تطبيق العمل ለዚህ ነው ይደራላቸው አይማዎቻችን ዑለማዎቻችን ራሳቸው ህይወቱን ይኖሩና የዛ የዳዕዋውን ህይወት ኖሮ ለሰዎች በፍክሪ ተጨንቆበት ይሄን ዲን ያስተምሩ ነበር ለዚህ ነው ያማረላቸው በተግባር ይሆን ይችላል በተግባር ይሻላልና የዳዕዋና ያሉ ሱና والجماعات كلنيا عقيده طحاويه كما جمرام سيستمر ينوروت ان امام الاعظم ان امام البخاري لامام لاناتوچاچو ليه تچنقو نبر ان شاء الله بر الوالدين نبراچو انداوم يعني كراما يعني حديثن لمسبسب يا بقاچو اناتاچو دعاء نو مبال الله سبحان الله بمترشم شيخ صحابتوچ يعني اند بحديثم اندمتاقوت ተገናኝተው የተወሰነ ደቂቃ እንኳን ቆይተው መልሰው ቢገናኙ والعصر በመትለ የቁርአን አንቀጽ ይተዋወሱ ነበር ይልማል ነው ነሲሐ በዚ ሁሌ ያን ልክ እንደ ቋሚ ስራቸው አድርገው የሆነ ቦታ እንኳን ደርሰው ተመልሰው ይመጡበት ሰዓት አይዋ ማዕናውን ምናምን በደንብ አድርገው አድቀቀውም ስለሚያቋት والعصر የሚለው በሰፊ ሁሌ ይተዋወሷት ነበር ይባላል እስኪ እቺ والعصر የምትለውን የቁርአን አንቀጽ ግን እንደ መዝጊያ እናርጋትና ኢንሻአላህ መጨረሻ ማስተላለፍ እንትፈልጉት ካለም امام الشافعي رضي الله تعالى عنه رضي الله عنه امام الشافعي لو لم ينزل الله سوى هذه السوره لكفت الامه الله قال ذي سوره باورد نورو لامه تبقى نبرالو والعصر مثله والعصر مثله بسم الله الرحمن الرحيم والعصر ان الانسان لفي خسر الله مكناتهم جوامع الكلم يا زيكنات بزو امرم ايمانم عملا صالحم انواع الصبر بعينته ايوه انذين كله يا زيك سلهونه والعصر بذيه مكرو نبرالو ان مفتي امانم ايوه ታላላቁ ዑለማዎቻችን والعصر ان الانسان لفي خسر بهقا ምክንያቱም ቶሎ ይገባቸዋል جامع ሆነችናት عصر والعصر ይሁንብኝ እንደማለት ነው الله ማለባት الله በፈለገው እንግዲህ መማል ይችላል በፈለገው መማል ይችላል እኛንን عصر ሲባል عصر الرسول አለ الرسول بتلاك بالزمن يهنبين لأنه أفضل العصور كهلو كفل زمن رسول ينبرو بات كفل زمن كهلو كفل زمنوك يتشعلن بزانو بلو من مفسرو هلو والعصر بعصر صلاتنو بعصر صلات يهنبين مكناتو السابت أمسوك مشغول يمهنو بات وقتنات بزاك صلاة عصر يهنبين وين دمو العصر السوي فلقبت عصر نو بلوم يفسروا كفل زمن الله بفلقبت كفل زمن ولو غير ليلوش بيهون معلت عصريهن البنيال إن الإنسان لفي خسر سووش مجرش عصر إسلام يا ملكت سووش خسارة وستناتشو
بجملة بجملة سوسي بالمالتنا من كال هنا بستكار الزيغان وعوني يابطر اللي مطا استثناء ميوتو سيكارو استثناء هاو استثناء يبالا لبعمارن يان ليه تندون انجا ما بطر ولا ما بطر هاو وين ما بطر نو هاو وين اسبكشن منان من اللي تبنجل زيان ديه اسكبشن نو منان من اللي تعال انجل زيان وني بزوم التسلم مالن إلا الذين آمنوا يأمنوا سكروا بجملة تككل إيمان مكناتهم لأنه محطوا أنظار الله بتككل يا الله تعبيا الله يمياين تعبيا نقولنا إيمان بوتا إلا يأمنوا سكروا عندنا وعملوا الصالحات ما من بتشابك يا رلم عملا صالح يسروا سكروا خير سلام عليكم بجملة وعمل صالح سبان انجد من صوم وصيام وزكاة وحج تلك سنسائل ومن معروف خير سراء فبكتانيه اللي فبكتان بتهون عمل صالح يسروا سكروا يا بيتشان بكي عدلا وتواصوا بالحق بحق سراء لا يتمكاكروا سكروا ايه سوستنيان اهون الزيقا شيخ بحق لاسل هلا سويت فردية لهم صالح بيكومو نعم وندم يكون مثال عنده وين دغمو انينا عند سوق من فرد بيت لا ايوه تاري ازي جاما مسكر يالبنيس انديت نو لني نم مسكرو ويس حق لا بالون مسكر ولا على نفسه لال براسو لا انكم بيكون حق ما مسكر عالبت عند سوق لال الله الله لذلك عند سوق ينبروا بنيا حجر لا عند مثال لو سدنيا واغر وسط سرى ينبر عند خير سويو سويوم محمد صالح بالو نبر سمعتوا ايوه اسم موافق ابو سماه الله الله ما شاء الله ايه محمد صالح انتن في الدبيت كاسسوا نبرالو عندي بقى اندساتوا قالوا نواري غا سيكاسسوا يهدوا نبرالو في الدبيت سيهدوا براساتوا لا يمسكر اه بتام رجنوا قالوا ما شاء الله منجدو اند ترارا نجر نو قالوا في الدبيت يالبت ايوه اذا سيهدوا يا دكمال قالوا ساتوا بقلو نبرتشاتوا በሚመጡበት ጊዜ እንኳን ቁልቁለት ነው ሲወጡ ግን በጣም ያደክማል እና ሲሄዱ ያ ተከራካሪያቸው በእግር ነው የሚሄዱ አሉ በቁለዋን ያቆሙለትና ተሰቀልልታ አቋ ላይ አቋ ዙሪያ ብቻ ነው እንጂ የሚከራከሩት በሌላ መንገድ ወንድማቸው ነው አይደለም ያ ስለዚህ ናውጣ ይሉታል አላህ ሱብሃንአላህ مان الله بامسات اندزي مان الله هنن يمسراو بمكينا قومي انت ناغبات لو الله يعني في الدبيت بتكركرو كذا اساس درسو يوردنا ليا بيتشا جبتو كراكرالو قالو سيكراكر ولو عند عند غزي منغل لاي قچ بلو يطبقاچو قالو داكموت سويو اه وهلا سو سيانغاغراچو اي وندمي اكو يطبقاني تومينا ወንድሜን እጭናለው ገና ይያሉ በቅሎዋን እንዳው ማንዳንድ ጊዜ ይደክ ማታል ብሎ ራሳቸው ነበር ልጓማን ይዞ ያን ሰው አድርሶት ቤቱ ይመለሳሉ አሉ አንድ ቀን ሰይዲም ያው እንደዛው ነው ለልጃቸው ለፋጢማ ያው ለአነስ ኢብኑ ማሊክ ያሏቸው ሰን አዎ ያ ባለሀብት ነገር እንደ ባለስልጣኑ አዎ ይሁን ነገር አዎ እጁን እንዴት እንቁረጠው በሚልበት ሰዓት ሰይዲን እስኪ እናማክር ተብሎ ሰይዱን አነስተልከው ነበር ሰሽልና ወደ ሰይዲ ሰሂ አዎ እና ሰይዲን በሚጠይቋቸው ሰዓት ያው ያላህ ሐቅ ስለሆነ እንዴት እንዲትላላችሁ ብሎ ፊታቸውን በጣም አንተው ምናምን ተናደው ነበር ወለው ፋጢማ አዎ ወለው كانت بنت محمد ብሎ ነበር بنت كلا وحاشا አታረገው ምንጂ አዎ አታረገው ነው ይላሉ ዑለማው ሲፈስሩ كلا وحاشا አይሆንም አታደርገው አታደርገውም የሚሆንም አይደለም እና ተፈጥሮ ራሱ ግን ተዋዱአቸው ዛን ያህል ነው ለኡማው ነሲሃ ዝቅ ማረጉት ረሱል ሰለላሁ ዐለይሂ ወሰለም እንጂ ፋጢማ ለይሰተ እንደ አንድ ተራ ሰው ልጅ አይደለችም ማሻአላህ هي ቢድዓቱ ረሱልላህ ሰለላሁ ዐለይሂ ወሰለም ቅጣና ጅከነሲ ቁራጭ ነው አው ቁራጫቸው በመሆኑ ليست من طبيعتها وهم يهم يغلط اصل على هنا اتارغو منجي بتارغو انكم معناتاچو نو رسول صلى الله عليه وسلم اني لجي نات بيا لياتم يا نغل لتواضع يا عيل
ورد بنو رسول صلى الله عليه وسلم ما وصلوا يقلت وتنجي إلى العلماء وتفسروا كلا وحاشا ما شاء الله ما جرش من قدي شيخ ما استرالة في متفلق وتكال اللي تملكا شو تحكين دل نصتنا إن شاء الله دعا درقا شو دعا عندي كسلا تملكا شو تحكين كنيا مكاري وتجمرين وصي نفسي بتقوى الله إلى العلماء وتحكين سمكرو بجمعة خطبة لي ይህ ጁምዓ ኹጥባ የሚያዳምጡ መሆኑ መካሪዎቻችን እንዲሁም ደግሞ በሚዲያ ሆነ በአካባቢ ሁሉ ዳዕዋን መስራት የሚናገሩ ሰዎች ላቡድ አያንሰሑ ሊላህ የሚኖሩበትን አካባቢ ለመምሰልስሉ ሳይሆን ለአላህና ለረሱል ብሎ እቺ ሐዲስ የዲኑ ሩህ ናት ብሎ አለ እዚህ ላይ علماء وچاچن ائما وچاچن لانها اربع دين محمد صلى الله عليه وسلم انقدي يدين عندي اراتنيا معناتن معناتن كزيچ حديث 3 كفل نو دينو يقرو معناتن اچي عندي اراتنيا ناتنا اراتنياون يزالچ اراتنياون دين يزالچ علماء وچاچن امتي مكروت بتام كنا كنفسي جمرن جمري اوسي بنفس الله اوسي ونفسي بتقوى الله الله إنا رسولين بمفراد سينما كراتشو سوو چاچين واندمو چاچين هيتو چاچينين حقو هينو يال إنم كراتشو لازم لازم عالم هونو بتككل سوون يالمكرة وعالم لم يعمل بعلمه لا يعمل لم يعمل معذب قبل عباد الوسن مبال قتما ما مشافيان عالم هونو بتككل بعلمو يما يسرا كوسن عبدو بفيت او يلالو بتككل ما مكاكر على بجن يم المكر نو ميساتو السنه جماعه تكتلن تككلنياو علماء وشاچين يمنسرا الله ارغن لنفسياو لليلاوم ليلاوم السن ودا على ارغن لوجه الله توادل لوجه الله الله عندك يا من درس سر الله سرا جعلني الله واياكم بارك الله من الذين يستمعون القول ويتبعون احسنه واخر دعوانا الحمد لله رب العالمين والسلام عليكم